ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው ጤና ይስጥልኝ በየን ነኝ የሰዓቱ ዜና እንሆ የተባበሩት መንግስታትና የዓለም ባንክ መሪዎች አዲስ አበባ ገብተዋል ይህንኑ የተመለከተውን ዜና በዜና ወጃችን ላይ ያካታል ዝርዝሩም በኋላ የምንመለስበት ይሆናል ወደ ቀጣዩ ዜና አልፋለው ኢትዮጵያና ደቡብ ኮሪያ ያላቸው ታሪካዊ ግንኙነት ከንግድና ኢንቨስትመንት ረገድም ተጠናክሮ ሊቀጥል እንደሚገባ ፕሬዚዳንት ዶክተር ሙላቱ ተሾመ ገለጹም ፕሬዚዳንቱ ዶክተር ሙላቱ የስራ ጊዜያቸውን ያጠናቁትን የደቡብ ኮሪያ አምባሳደር ኪም ጆንግን አሰናብተዋቸዋል ፕሬዚዳንት ዶክተር ሙላቱ አምባሳደሩ በኢትዮጵያ በነበራቸው ቆይታ ወቅት የሁለቱን ሀገራት ግንኙነት ለማጠናከር ላበረከቱ አስተዋጽኦ ምስጋናቸውን አቅርበውላቸዋል የደቡብ ኮሪያ መንግስት በትምህርትና በሌሎች መስኮች ለኢትዮጵያ ያደረገ ያለውን ድጋፍ አጠናክሮ እንዲቀጥልም ፕሬዚዳንት ዶክተር ሙላቱ ጠይቀዋል ተሰናባቹ የደቡብ ኮሪያ አምባሳደር ኪም ጆንግ በበኩላቸው በኢትዮጵያ በነበራቸው ቆይታ የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ ለማሳደግ ላከናወኑት ስራ የኢትዮጵያ መንግስትና ህዝብ ያደረገላቸው ድጋፍ የሚደነቅ ነበር ብለዋል በቀጣይም የሀገራቱን ግንኙነት የበለጠ ለማጠናከር የበኩላቸው እንደሚወጡ ገልጸዋል በአሁኑ ሰዓት ሀያ የደቡብ ኮሪያ ኩባንያዎች በኢትዮጵያ በተለያዩ ኢንቨስትመንት ዘርፎች ተሰማ ተሰማርተው ይገኛሉ ዘገባው የሪፖርተራችን አስማማው አየነው ነው ኢትዮጵያ ከጃፓን ጋር ያላትን ታሪካዊ ግንኙነትና ሁለንተኛ ወዳጅነት ለማጠናከር ዝግጁ መሆኗን ተወካዮች ምክር ቤት አፈጉባኤ አባሩላ ገመዳ ገለጹ በአፈጉባኤ አባሩላ ገመዳ የሚመራ የኢትዮጵያ ህዝብ ተወካዮች ምክር ቤት ከፍተኛ ዲፕሎማቶች ልዑክ በጃፓን የስራ ጉብኝት እያደረገ ነው ልዩካን ቡድኑ በመጀመሪያ ቀን የጃፓን ቆይታው ጥንታዊውን የኪዮቶ ብሔራዊ ሙዚየምን ጨምሮ የተለያዩ የሀገሪቱን ታሪካዊ ቅርሶች ጎብኝቷል አፈጉባኤ አባሩላ በጉብኝቱ ወቅት እንደተናገሩት በኢትዮጵያ በጃፓን መካከል ያለውን የንግድና ኢንቨስትመንት ግንኙነት እንደዚሁም ደግሞ የቴክኖሎጂ ሽግግር ትብብሮችን እንዲጠናከሩ ትኩረት ሰጥቶ ይሰራል ብለዋል የኪዮቶ ከተማ ከንቲባ ካዳካዋ ካዋዳ ያሳኩ በበኩላቸው የኢትዮ ጃፓንን የረዥም ዓመታት ግንኙነት ወደ ላቀ ደረጃ ማሸጋገር የጃፓን መንግስት ፍላጎት መሆኑን ገልጸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው በአርብቶ አደር አካባቢዎች የኢትዮጵያ ኤሌክትሪክ ኃይል ና የኢትዮጵያ ኤሌክትሪክ አገልግሎት ተቀናጅተው ሊሰሩ እንደሚገባ በዝ ተወካዮች ምክር ቤት የአርብቶ አደር ጉዳዮች ቋሚ ኮሚቴ አሳሰበ ቋሚ ኮሚቴው የመስሪያ ቤቶቹን የ27 እቅድ በገመገመበት ወቅትም በኤሌክትሪክ አቅርቦት የሚታየውን ክፍተት ሊፈታ ይገባል ብሏል ዝርዝሩን ተሾመ ወልድ ያዘጋጅቶታል የሚያቀርበው ሰኢድ ሙሄ ነው የኢትዮጵያ ኤሌክትሪክ ኃይል በ27 እቅዱ በኢትዮጵያ ሶማሌ በአፋር በኦሮሚያ ና በደቡብ የአርብቶ አድር አካባቢዎች በሚገኙ የገጠር ከተሞች የኤሌክትሪክ ኃይል ለማዳረስ የተለያዩ ተግባራትን በማከናዋል ላይ ይገኛል በቅዱ በኢትዮጵያ ሶማሌ 286 በአፋር 150 በኦሮሚያ 271 ና በደቡብ 65 ከተሞች ተካተዋል በስራው የሚሳተፉ ወጣቶች ከአራቱም ክልሎች የአርብቶ አድር አካባቢዎች በመምረጥ ስልጠና በመስጠት መደራጀታቸውን የሀገር አቀፍ ኤሌክትሪክ አቅርቦት ፕሮግራም ስራ አስፈጻሚ አቶ ፍሬ አለም ኩሬ ገልጸዋል ማህበራቱ በኢትዮጵያ ሶማሌ በኦሮሚያ በደቡብ ወደ ስራ የገቡ ቢሆንም በአፋር ክልል ግን የብድር አቅርቦት ችግር እንዳጋጠማቸው አቶ ፍሬ አለም ኩሬ ተናግረዋል መስሪያ ቤቱ በበጀት አመቱ የኤሌክትሪክ ማስተላለፊያ ና ማከፋፈያ ጣቢያዎችን ስራ አጠናቆ ከተሞቹ ኤሌክትሪክ እንዲያገኙ ለማድረግ እንቅስቃሴ መጀመሩንም የስራ ኃላፊው ገልጸዋል የኢትዮጵያ ኤሌትሪክ አገልግሎት በበኩሉ በዘንድሮ በጀት አመት በ95 የአርብተወደር ወረዳዎች ከ በላይ ነዋሪዎችን የኤሌክትሪክ ተጠቃሚ ለማድረግ በመንቀሳቀስ ላይ እንደሚገኝ እንደሚገኝ ነው ለቋሚ ኮሚቴው የገለጸው ከቋሚ ኮሚቴው ለቀረበው ጥያቄዎችም አቶ ፍሬ አለም ኩሬ ምላሽ ሰጥተዋል ከአፋር ክልል ጋር የተያዘው ነገር ይሄ በክልሉ በኩል የማይፈታ ከሆነ ምንድነው የ የማይክሮ ፋይናንሰር አልነበራቸውም ሶማሌላን በተመሳሳይ ግን ምንድን የተደረገው ክልሉ ከኦሮሚያ ንብረት ስራ ማህበር ጋር ነው የተደራደረ አጋጣሚ እዛ ስለነበረ ከነሱ ጋር ተደራደረ በዛ በኩል ወጣቶቹ አግኝቶ ወደ ስራ እንዲገቡ ያደረገው ለሌሎቹም ይህ ምሳሌዎች ተነግሯቸዋል መስሪያ ቤቶቹ በአርብቶ አደር አካባቢዎቹ በእድገትና ትራንስፎርሜሽን እቅድ ዘመን ለማከናወን ያቀዷቸውን ተግባራት ውጤታማ ለማድረግ በቅንጅት መስራት እንደሚገባ ነው ቋሚ ኮሚቴው ያሳሰበው በኤሌክትሪክ አቅርቦት የሚታየውን ክፍተትን ለመፍታት መስሪያ ቤቶቹ ትኩረት ሰጥተው መስራት ይገባቸዋል ብሏል ቋሚ ኮሚቴው የተቋማቱን አፈጻጸም ላይም ክትትል እንደሚያደርግ የቋሚ ኮሚቴው ሰብሳቢ አቶ መሐመድ ዩሱፍ ገልጸዋል ክትትልና ቁጥጥር ስራችንን በይበልጥ እያጠናከን በንኡሳን ኮሚቴ ነው የምንሰራው እሱ ላይ ጥሩ ዝግጅት ያደርገናል ከቋሚ ኮሚቴው ጋር የተደረገው ውይይት ለቀጣይ ስራ ግብአቶችን ማግኘት የቻሉበት መሆኑን አቶ ፍሬ አለም ገልጸዋል እቅዱ ለማስፈጸም እንድረዳ ሁሉም ነገር እንድናስስ እንድናስብ እንድንዘጋጅ ጥሩ ዝግጅት እንድኖረን ነው ትልቅ ግብአት ተሰጠን የተባበሩት መንግስታትና የዓለም ባንክ ለአፍሪካ ቀንድ ለቀጣዮች ሁለት ዓመታት የኢኮኖሚ ትብብር ስራዎች 16 ቢሊዮን ዶላር እንደሚሰጡ ገለጹ የአፍሪካ ቀንድ ኢኒሽቲቭ ና ሌሎች ተቋማትን በማቀናጀት እስከ 8 ቢሊዮን ዶላር የማሰባሰብ ግብም ተይዟል የተባበሩት መንግስታት ዋና ጸሐፊ ባንኪሙንና የዓለም ባንክ ፕሬዚዳንት ዶክተር ጂም ዩንኪም ለሁለት ቀናት ጉብኝት ዛሬ ከቀትር በኋላ ነው አዲስ አበባ የገቡት ከጠቅላይ ሚኒስትር ኃይለማርያም ደስታሌን ጋር የተወያዩት የተባበሩት መንግስታት ዋና ጻፊ ባንኪሙን ና የዓለም ባንክ ፕሬዚዳንት ዶክተር ጂም ዩንኪንግ በምስራቅ አፍሪካ ቀጠና ሁኔታ ላይ መክረዋል በተለይ የሶማሊያ ሰላም የተጠናከረ መሄድና የደቡብ ሱዳን የፖለቲካ ድርድር እድገት ማሳየቱ ላይ የወቅቱ የጋር ሊቀመንበር ጠቅላይ ሚኒስትር ኃይለማርያም ማብራሪያ ሰጥተዋል ሁለቱ ተቋማት የጠናከር ያለውን የሰላም ሁኔታ ለማገዝ ና የቀጠናውን የኢኮኖሚ ትብብር ለማጎልበት ድጋፍ እንደሚያደርጉ ባንኪሙንና ዶክተር ጂም ዩንግ አረጋ አረጋግጠዋል የተባበሩት መንግስታትና የዓለም ባንክ ከኢትዮጵያ ጋር በጋራ በሚሰሯቸው የዘላቂ ልማት ስራዎች ላይም ከጠቅላይ ሚኒስትር ኃይለ ማርያም ጋር ተወያይተዋል ኢትዮጵያ በመጫም ላይ የምታስተናግደው አለም አቀፍ የልማት ፋይናንስ ጉባኤ ስኬታማ እንዲሆንም ተቋማቱ ድጋፍ እንደሚያደርጉላት መግለጻቸውን የዘገበው ሪፖርተራችን ፍታወቅ የወንድ ወሰን ነው ከፍተኛ ትምህርት ተቋማት ጥራት ያለው ትምህርት በመስጠት አገሪቱ የምትፈልገውን የሰለጠነ የሰው ኃይል እንደሚጠበቅባቸው የትምህርት ሚኒስትሩ ሽፈራው ሽጉጥ ያስገነዘቡ 27ተኛው የከፍተኛ ትምህርት ተቋማዊ ለውጥ ምክር ቤት ጉባኤ በሐዋሳ ዩኒቨርሲቲ ተጀምሯል ዘገባው የደቡብ ክልል ሬዲዮና ቴሌቪዥን ድርጅት ነው የሚያቀርበው አስማማው አየ ነው የከፍተኛ ትምህርት ተቋማዊ ለውጥ ምክር ቤት ከተመሰረተ ስምንት አመታትን አስቆጥሯል የምክር ቤቱ መቋቋም በዘርፍ የሚካሄዱ የለውጥ ስራዎችን ለመገምገም ና የልምድ ልውውጥ ለማካሄድም የላቀ ድርሻ አበርክቷል ምክር ቤቱ የመማር ማስተማር የምርምርና የማህበረሰብ አገልግሎት ስራዎችን በተሳለጠ ሁኔታ እንዲከናወኑ አስችሏል ሀያ ሰባተኛው የከፍተኛ ትምህርት ተቋማት የለውጥ ምክር ቤት ጉባኤም በዋሳ ዩኒቨርሲቲ ተጀምሯል በጉባኤ ላይ የተገኙት የትምህርት ሚኒስትሩ አቶ ሽፈራው ሽጉጤ እንዳሉትም የለውጥ ምክር ቤቱ መመስረት በዩኒቨርሲቲዎች ስተዋሉ የነበሩ ግልጽ ያልሆኑ አሰራሮች እንዲቀረፉ የራሱ ሚና አበርክቷል ተቋማቱ ስተዋል የነበረው አመታዊ ሳ በወቅቱ ያለመዝጋት ችግር ዘንድሮ መቀረፍ መቻሉም የዚህ አንዱ ማሳያ ነው ብለዋል የመልካም አስተዳደር ችግሮችን በመፍታት ረገድ የተገኙ ስኬቶችን በትምህርት አሰጣጡ በኩልም ለማስመዝገብ ዩኒቨርሲቲዎች በቀጠ ሊሰሩ እንደሚገባም የትምህርት ሚኒስትሩ አቶ ሽፈራው ሽጉጤ ተናግረዋል ተማሪዎቻችን በሚሰጣቸው አገልግሎቶች በተለይ በአካባቢ ላይ እንዳረኩ ፍትህ እንደሚጎልባቸው ፍትህ ለመስጠት ደግሞ በቅርበት እያየን ነው ወይ የሚለው ምራፍ ለማየት የሚሹበት ጊዜ ነው የዋሳ ዩኒቨርሲቲ ፕሬዚዳንት ዶክተር ዮሴፍ ማሞ በበኩላቸው ዩኒቨርሲቲዎች በተቋቋመበት አካባቢ ያለውን ማህበረሰብ ችግር ተገንዝበው ችግር ፈጪ ምርምሮችን ማካሄድ እንዲችሉ በማድረግ ረገድ ምክር ቤቱ የራሱን አስተዋጽኦ እያበረከተ ይገኛል ብለዋል የከፍተኛ ትምህርት ተቋማዊ ምክር ቤቱ በቀጣይ ቀና ስብሰባው የተለያዩ ዩኒቨርሲቲዎችን አፈጻጸም ሪፖርት ይገመግማል ተብሎ ይጠበቃል የሁሉም የመንግስት ዩኒቨርሲቲዎች ፕሬዚዳንቶችና የቦርድ ሰብሳቢዎች እንዲሁም ሌሎች የሚመለከታቸው አካላት በጉባኤው ተሳታፊ ሆነዋል በኦሮሚያ ክልል ምራብ ሸዋ ዞን በዘንድሮ ዓመት 18 ሚሊዮን ኩንታ ለሚጠጋ ምርት እንደሚጠበቅ የዞኑ ግብርና ጽፈት ቤት አስታወቀ በወርዳው የጤፍ ሰብል ላይ የተሻሻሉ የግብርና ቴክኖሎጂዎችን በመጠቀም የተገኙ ውጤቶችን የሚያሳይ የመስክ ቀንም ተካሂዷል ለተጨማሪው ፈቃድ በኦሮሚያ ክልል በምራብ ሸዋ ዞን የደንዲ ወረዳ አርሶ ጤፍን በስፋት የሚያመርቱ ቢሆንም ለዘመናት ግን የጤፍ አረምን መቆጣጠር ፈተና ሆኖባቸው በዚህም ከዘሩት ጤፍ የሚያገኙት ምርት አነስተኛ እንደነበር ነው የወረዳው አርሶ አደሮች የሚናገሩት የጤፍ አረምን ለመከላከል በኢትዮጵያ ግብርና ምርምር ኢንስቲትዩት የሁለታ ግብርና ምርምር ማዕከል ባካሄደው ምርምርም ፓላስ 45 ወደ የተሰኘውን ጸራረ መድኃኒት ለአርሶ አደሩ አቅርበዋል በምዕራብ ሸ ዞን የደንድ ወረዳ አርሶ አደሮች ይህንኑ ጸራረ መድኃኒት ለጤፍ ሰብላቸው በመጠቀማቸው የተሻለ ምርት እንደሚያገኙ ይናገራሉ በሄክታር ያው 15 ኩምታል 10 ኩምታል እናገኛልን ነበር ዘንድሮ በአረሙ ምክንያት አረሙ በይጅን ብናደም ሙሉም አንጨርስም አያጠፋም አሁንማ አሁን አጠፍቷል ፓላሱ በጣም ሂሉ በጣም ጥሩ ሆናል ይሄሄክታር ሰላሳ ኩምታል እናገኛልን ብለን እናስባለ ዘንድሮ ውሻ ስንዶዶ የሚባልና ና የሚባል የሚባል አለ። እሱ ነው ያስቸገረን አሁን ባለፈው ይሄኛው የተሻለ መላኔት አለ ተባለ እሱ ረጨው ያው ጤፉ ቀድሞ ጥሱ ስር ቀርቷል በምራብ ሸዋ ዞን በመህር እርሻ 6 ሄክታር መሬት ላይ ፓላስ 45 ወደ የተሰኘውን አረም መድኃኒት አርሶ አደሩ መጠቀሙን የዞኑ ግብርና ጽፈት ቤት አስታውቋል የዞኑ ምክትል አስተዳዳሪ ና የግብርና ቢሮ ኃላፊ አቶ ታደሰ ኩዳማ በዚህም አርሶ አደሩ ውጤታማ ሊሆን ችለዋል ነው ያሉት በዞን ውስጥ ጤፍን ማልማት ወይም ደግሞ ጤፍን ማረስ አድካሚ ሆኖ የሚታይበት አጋጣሚዎች ነበሩ ከአረማ አንጻር ስንመለከት በተለይም ደግሞ እስካሁን ስንጠቀምበት የነበረው ቅጠለ ሰፋፊ አረሞችን የሚያጠፋ የጸረ አረም ኬሚካሎችን ነው ስንጠቀም የነበረው እንደ ቱፎርዲ አይነቱን ማለት ነው በዚህ አመት ግን የሳር ዝርያን መግደል የሚችሉ እንደ ፓላስ የመሳሰሉ ጸረ አረም መድኃኒቶች በመገኘታቸው እና ይህንን በመጠቀማችን አንደኛ የአርሶ አደሩ ማሳ ከአረም ነጻ ሊሆን ችለዋል ፓላስ 45ዲ የጤፍ አረምን በመቆጣጠር ውጤታማ ሆኖ ስለተገኘ በቀጣይ አርሶ አደሩ በስፋት ለማቅረብ ዞኑ ትኩረት ሰጥቶ ይሰራል ነው ያሉት በምዕራብ ሸዋ ዞን በመርርሻ ከ600 ሺ ሄክታር በላይ መሬት በተለያዩ ሰብሎች ተሸፍኗል በዚህም ከ18 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ ይጠበቃል ብሏል ሀላፊው ይህም ከባለፈው አመት ተመሳሳይ ወቅት ሲነጻጸር የ2 ሚሊዮን ኩንታል ምርት ብልጭ ያለው ነው በዞኑ የተሻሻሉ የግብርና ቴክኖሎጂዎችን በመጠቀም በጤፍ ላይ የተገኙ ውጤቶችን አደሮች የሚያስተዋወቅ የመስክ ቀንም ተካሂዷል በመቀሌ ዩኒቨርሲቲ የአይደር ጤና ሳይንስ ኮሌጅ በተለያዩ የህክምና የሙያ ዘርፎች ያሰለጠናቸውን 541 ተማሪዎች በመጀመሪያና በሁለተኛ ዲግሪ አስመረቀ ገብረ እግዚአብሔር ኃይሉ ዘግቦታል የሚያቀርበው ዳንኤል ብዙየው በመቀለ ዩኒቨርሲቲ የአይደር ጤና ሳይንስ ኮሌጅ ለሰባተኛ ጊዜ ያስመረቃቸው 541 ተማሪዎች በህክምና የዶክተሬት ዲግሪ በሂስቶ ቴክኖሎጂ በነርሲንግ በመጀመሪያ ዲግሪ በተለያዩ ስፔሻሊስት የሙያ ዘርፎች ና በሁለንተናዊ የቀዶ ጥገና ና ማህጸን ህክምና በስነ ተዋልዶ በስርዓት አመጋገብ ና በህብረተሰብ ጤና አጠባበቅ በሁለተኛ ዲግሪ ትምህርታቸውን የተከታተሉ ናቸው በምርቃው ስነ ስርአት ላይ የተገኙት የመቀሌ ዩኒቨርሲቲ ፕሬዚዳንት ዶክተር ግንደያ ክብረዮት ተመራቂዎቹ በትምህርት ቆይታቸው ያገኙትን እውቀትና ክሎት በመጠቀም ሀገራቸውን በጤናው ዘርፍ የመለወጥ ሀላፊነት እንዳለባቸው አሳስበዋል የዛሬ ተመራቃዮቻችን ደግሞ ጤናው ዘርፍ ለውጥ ለማምጣት የሚረባረበውን ኃይል የምትቀላቀሉ ናቸው። የእናቶችና ህጻናት ሞት ለመቀነስ እንዲሁም ሌሎች ጤና ነክ የምእት ዓመት ግቦች እንዲሳካ የምታደርጉ ወሳኝ ኃይሎች ናቸው ስለዚህ ተጨማሪ ሀላፊነት አለባቸው ተመራቂዎቹ መካከል ዶክተር መስቀሉ ኪዱ ና ዶክተር ረዴኤት ጽጌ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በሰጡት አስተያየት በትምህርት ቆይታቸው ያገኙት እውቀትና ክሎት በመጠቀም ህብረተሰባቸውን በቅንነት ለማገልገል ዝግጁ ናቸው ሁላችን የህክምና ተማሪዎች ምርቃን ዛሬ የተመረቅ ነው እንደገባ ነው ቃለ መሀላ መሰረት ህዝባችንን ያለ ቋንቋ ያለ ዘር ያለ ሃይማኖት ፖለቲካ ለምነት አስተሳሰብ ልዩነት ባለመለየት ለማገልገል ሁላችንም ቃል ገብተናል በአግባቡ ተምረናል በጥሩ በሆነ ሁኔታ ተምረናል የተሻለም እውቀት አግኝተንበታል እና ይህንን እውቀት እንግዲህ ማህበረሰባችንን በማገልገል ለነሱ ቅን ታማኝ በመሆን